ሌላው ከእስረኛ ጋር ያለው ቀደም ባነሳውት መንገድ የሚታይ ሆኖ የፖለቲካ ፓርቲዎች በታዩት በየማስበው ዲሞክራሲን ከህግ የበላይነት ውጪ ከመደማመጥ ውጪ ከመከባበር ውጪ ለናመጣው አንችልም። ያ ሁሉም በአቅሙ ሚከተለው አለ፣ ጉልበት አለ፣ መሳሪያ አለ። መደማመጥ ከሌለ ይበልጥ እንዳንጎዳዳ በመደማመጥ ብናመጣው ሰላምና የህዝብ ሉዓላዊነት ለድርድር ባናቀርብ ማንንም ይሁን ማን ሰላም ካደፈረሰ ይጠየቅ ብንል የሴራ ፖለቲካ ብንተው አብዛኛው የኢትዮጵያ ፖለቲከኛ የመንገድ ላይ አራዳ ነው። የሚያሸንፍበትን ሳይሆን የሚያታልልበትን መንገድ ነው ሲያስብ የሚውለው። ቀኑን ሙሉ ጥላቻን መገፋፋትን ያሰበ ሲውል ሀገር የሚገነባ ሐሳብ ይፈጠረ ይመስለዋል። ሐሳቢ ለመሆን ከችግር ማውጫ መንገድ መፍጠር ነው እንጂ ችግር ማባባስ መሆን የለበትም። ይሄም በእናንተ በኩል የጥላቻ ፖለቲካን የጥላቻ ትርክት በሐሳብ የበላይነት ላይ አተንተራሰን ፖለቲካን ጭፍን የሆነ ዋልታ ረገጥነትን ከተዋቹ በእኛ በኩልም የሚታዩ ስህተቶች በየጊዜው ይያረምን ያስተካክልን በጋራ መሄድ እንችላለን የሚል እምነት ነው በእኔ በኩል ያለው። በእናንተ በኩል ግን የእናንተ ጋፕ ሳይታያችሁ ችግሩ ሁሉ የመንግስት ነው ችግሩ ሁሉ የፓርቲ ነው ካላችሁ ውጤታማ አንሆን። አንድ አርሶ አደር ከአንድ ከተሜ ጋር ዲል ነበረው። ለ100 ግራም ዳቦ 100 ግራም ቅቤ ማቀበል፣ ከከተማ 100 ግራም ዳቦ ይቀበላል፣ እሱ ደግሞ 100 ግራም ቅቤ ለዳቦ ጋጋሪ ይሰጣል። ብዙ ጊዜ ዳቦ እየወሰደ ቅቤ እየሰጠ ከኖረ በኋላ አንድ ቀን ከተሜው ቅቤውን ሲመዝን ጎሏል ግራሙ ከ100 ግራም እና ያን አርሶ አደር ይከሰዋል። ውላችን 100 ግራም ዳቦ ሰጥቼ 100 ግራም ቅቤ መቀበል ነው። ከዚህ ቀደም ስለማልጠረጥረው አልመዘንኩም፣ አሁን ስመዝነው 100 ግራም ሳይሆን ቀንሷል 90 ግራም ሆኗል ብሎ አርሶ አደሩን ሲከስ አርሶ አደሩ ፍርድ ቤት ቀርቦ ከሁሉ ፍርድ ቤት እኔ አርሶ አደር ነኝ፣ ዘመናዊ ሚዛን የለኝም፣ ሁልጊዜ ዳቦ ከተቀበልኩ በኋላ ዳቦን በአንድ ጎን አስቀምጬ ቅቤ በሌላ በኩል አድርጌ ነው የሚሰጠው እና 90 ግራም ሆኖ እንደሆነ ቅቤው ዳቦ 90 ግራም ሆኗል ማለት ነው፣ መመዘኛዬ የእሱ ዳቦ ነበረ ብሎ መልሶ እሱም ነፃ ወጣ ይባላልና የኛ መመዘኛ እናንተ ናችሁና ይሄ ብልጣ ብልጥነቱን እና ሁለት ቦታ መጫወቱን በተቻለ መጠን ማስቀረት መሞከር ያስፈልጋል። በተቻለ መጠን ምክንያቱም ምንም በሻሻ ብንወለድ በብልጠት ብዙ ከእናንተ ስለማናንስ ማለት ነው። እሱን ትተን በሚያከባብር በሚያቀራርብ መንገድ ማየት ጠቃሚ ነው የሚሆነው። ለምሳሌ ከኦነግ ጋር ተያይዞ ቀደም ብዬ እንዳነሳሁት ብዙ የረዳነው ድርጅት ነው። በገንዘብ በአቅም ሊደራጅ ከነበረበት ሁኔታ እንዲወጣ የረዳነው ድርጅት ነው። በባለፈው ተካቅርቤ ነበር ታስታውሱ እንደሆነ ሁለት ቦታ ትርገጡ ብዬ ነበር። አሁንም በእናንተ በኩል ሰላማዊ ትግል ነው ትክክለኛው መንገድ፣ በሰላማዊ ትግል ሐሳባችንን ሽጠን ነው ኢትዮጵያ ውስጥ በምርጫ ማሸነፍ የምንፈልግ እስካላችሁ ድረስ ሙሉ ድጋፍ አላችሁ። ግን እርሶ በደንብ ያውቃሉ፣ ከኔ ያላነሰ ያውቃሉ። በግራ እጃችሁ ምን ይዛችሁ በቀኝ እጃችሁ ምን ይዛችሁ እንደምትታገሉ እርሶ ያውቃሉ። እሱን አስተካክሉት። አሁን አይንን ጨፍንና ላሞኝ ሳይሆን አያስፈልገንም። በኦሮሚያ ክልል እየሞተ ያለው ሜንሊ እንታገላለን የምትሉት ህዝብ ነው። ሀብት እየጠፋ ያለው የዚህ ህዝብ ነው። እሱን እያስገደልን ስለ ፖለቲካ ከምናወራ ቢያንስ በአፍ እየተከራከርን ሰው ሳይሞት ንብረት ሳይወድም እናንተም በነጻነት ሀሳባችሁን ብትሸጡና ብትመረጡ መልካም ይሆናል። በእኛ በኩል በኦሮሚያ ክልል ለብቻም ሙከራዎች ነበሩ ውይይት ለማድረግ። እርስዎ እንደሚያውቁት ገዳይ ስኳድ አታስገቡ ከተማ ውስጥ። ገዳይ ስኳድ አይነት እንትን ጥሩ አይደለም። እኔን ለመግደል የምታደርጉት ሙከራ ተው አይጠቅማችሁም ብዬ ለእናንተ አማራጮች አንስቻለሁ። አሁን ደግሜ የማረጋግጥልዎት ነገር እኔን መግደል ማለት ኢትዮጵያን መግደል አይደለም። ኢትዮጵያ 100 ሚሊዮን ህዝብ አላት። እኔ ብሞት አንደኛ ይነሳል፣
አይጠቅምም በሐሳብ እንከራከር እንወያይ እኛ ጋም ችግር ይኖራል 1001 ቢሮ ሚዘጋ የሚያስር ሞልቷል የለም ብዬ አይደለም ተቀራርበን ከሰራን እንፈታዋለን ግን እኔ ደሞዝ ከፍየው ከኔ ጋር ይየዋለ ለእናንተ ወሬ የሚያቀብል ሰው እናንተን ብትመጡ ሌላ ወሬ ያቀባይ እንደሆነ ደግሞ ማሰብ አለባችሁ ለራሱ ያልታመነ ሰው ይጠቅመና ብላችሁ አታስቡ ያ ወሬ የሚያመጣላችሁ ሰው ያ በዚህና በዚያ በትሩ ሚላችሁ ሰው ጠቃሚ ቢሆን ኖሮ እዚህ መድረክ ላይ ሐሳብ አምጥቶ ተከራክሮ ይሄ ነው መንገዱ ብሎ ማሳመን ይችል ነበር የኛ መድረክ ደግሞ ብታዩት አንደኛ አወዳሽ አሞጋሽ እነዚህ ናቸው እና ሚላላክ ሰው ተተን በመርህ ላይ ቆመን በሐሳብ ከሰራን መፍትሄ ያገኛል የሚል ሐሳብ አለኝ እናንተ ጋር ሆኖ ወንጀል ይሰራ ሰው ወንጀል ይሰራ ሰው ካለ ግን የሆነ ጋባል መሆን ከወንጀል ነፃ የሚያደርግ ህገ መንግስት እስካሁን ስላልጸደቀ ይጠየቃል ማንንም ቢሆን ማለት እኛ ታጋዮች ነንና አንነካም የሚል ሐሳብ ትክክል አይደለም ይሄ ግን እኛም ጋር መሆን አለበት እኛም ጋር ሆኖ ስልጣን ስላለኝ እንደፈለኩ ባደርጋል ይያዝም አልጠየቅም ይለውን ሰው ካጠፋን እናንተም ጋር ካጠፋን ሐሳብ ብቻ ከሆነ በርግጠኝነት የተሻለ ሀገር መገንባት ይቻላልና ጦርነት አይጠቅምም ኖራችሁበት አሁን በተለይ እናንተ ቁታቁታላችሁ ኖራችሁበት ምን ፋይዳ የለውም አሸናፊ አያደርግም አሸናፊ ወደሚያደርግ መንገድ እንሂድ ወጣቱን አናስጨርስ ስንት ሰው ሞታው ኖርሚያ ውስጥ ኮሮና ሰው እንዳይገል ተፍጨርጭረን በመላው ሆርን ኦፍ አፍሪካ ኮሮና ያደረሰው ጥቃት ኢትዮጵያ ላይ አደረሰም ነገር ግን በአንድ ቀን በሁለት ቀን ግጭት ምን ያክል ነገር እንደወደመ አስቡት እና ይሄ ቢቀር ይሻላል የሚል ሐሳብ እንያዝና እስረኞቹን በሚመለከት በፈጠነ መንገድ የህግ ስርዓቱ ህጉን ተከትሎ ምጃዎችን ዲውስ እንፍቀድ እናንተን ተባበሩ በእኛ በኩል እንደዛ እናርግ ካላግባብ የታሰሩ ሰዎች በቂ ማስረጃ የለባቸው ሰዎች ደሞ ካሉ እኛ ሳንሆን ራሱ የህግ ስርዓቱ እነዚህ ያልፈልጋቸውም ይያለ መሄድበትን መንገድ እንፍጠር ያ ሲሆን ተቋም ይገነባው በዚያ መንገድ ከሄድን መፍትሄ ያገኘን እንሄዳለን በያስባለው monopoly of violence 100% ለመንግስት መተዋለበት ይሄን ካላደረግን በስተቀር የህግ ላይን ካልተከበረ በስተቀር ዲሞክራሲ የሚባል ነገር ማምጣት ስለማያስቸግር በእኛ በኩል ማንንም ሰው ከኛም ይሁን ከናንተ ወንጀል ከሰራ ለህግ እናቀርባለን ጭለማ ቤት አናስርም ጥፍራን ነቅልም እግራን ቆርጥም ግን ይዘን ለመንግስት እናቀርባለን የእስር ቦታው ካልተመቸስ አታዳን እንዳነሱት እናጸዳለን እናስተካክላለን በዚያ መንገድ ሰው እንዲቀጣ አንፈልግም ህግ ግን ስራውን መስራት አለበት ያን ካደረግን ብቻ ነው ለውጥ ይመጣው መጨረሻ ላይ የህዳሴን በሚመለከት አንድ መረጃ ለመስጠት ህዳሴን ፍቃዳችሁ ከሆነ ዛሬ ስብሰባ ላይ የተሳተፋችሁ ብቻ ሳትጨምሩ ሳትቀንሱ ፍቃዳችሁ ከሆነ ሄዳችሁ ብታዩት ጥሩ ነው እና ብልጽግና አመቻችቶ ቢወስዳችሁ ደስ ይለኛል ወጪ እንዳይከብዳችሁ ማለት ነው እኛ ትንሽ ሀብታሞች ስለሆነ አቶ መራራ አሁን ገና ሳቀ ሀብታሞች ነን ስለው አሁን ገና ሳቀ መጣ ለምንድነው ማየት የሚያስፈልገው አላማው በ2015 ህዳሴን ሙሉ በሙሉ መጨረስ ነው 2015 እኔ መራ ብልጽግና ፓርቲ ማሸነፍ ካልቻለና ከእናንተ አንዳችሁ ካሸነፋችሁ እናንተ ሪቫንስ ትቆርጡ ማየት ፈልጋለሁ እኔ ካሸነፍኩ እኔ ቆርጣለሁ እኔ ማሸነፍ ባልችልና አንዳችሁ ደግሞ መሪ ብትሆኑ ህዳሴ መስተጓጎል የለበት ብዙ ነገር አለው ለዚህ ሀገር ኢነርጂ ብቻ አይደለም ሁላችንም የሚያኮራ ነው ልጆቻችንም የሚያኮራ ነው ስተቱን አርመን ብንጨርሰው ጥሩ ነው እንዳንጨርሰው የሚያደርገው አንዱ ገንዘብ ነው ዓለም በሙሉ ጫና መፍጠር የሚፈልገው በገንዘብ ነው እናንተ ትፎክራላችሁ ህዳሴ ይለቅብላችሁ በገንዘባችሁ ፎክሩ ገንዘብ ያዋጣችሁ ካልፎከራችሁ በስተቀር እንዲሁ በሚዲያ ብቻ ብንናገር ህዳሴን ማሳካት አንችልም በያስባለሁ አርበኞች የሉም ወይ ከዚህና ከዚያ የሚያበላሹ ሞልተዋል ግን አይችሉም የጀመርነው ነገር ማንንም ማቆም አይችልም ማቆም ስለማይችል እናንተ ከማያቆም ኃይል ጋር ተባባሪ ከመትሆኑ ተባብረን ብናስኬድ ጥሩ ነው ምናልባት የናሽናል ዲያሎግ አጀንዳ ሲጀመር እንደነዚህ አይነት ጉዳዮችን በውስጥ
እየተነሱ እየተወያየን ከሄድን ሞር እየተማመን ሞር እየተግባባን ቢያንስ ሀገራዊ ጉዳይ ተግባብተን በአንዳንድ ጉዳይ ደግሞ ዲፈረንስ እየፈጠርን እንሄድበት መድረክ ይፈጠራል ብዬ ተስፋ አደርጋለሁ። የኢትዮጵያ ህልውናና ቀጣይነት ሰው ቢፈልግም ባይፈልግም ስሙን ቢጠየፍ ባይጠየፍም ይቀጥላል። ለድርድርም አይቀርብም ለሚያሰጋን ጉዳይ አይደለም። ምን ፈልጋት ኢትዮጵያ? ኦሮሞን የምትወድ የምታከብር፣ አማራ የምትወድ የምታከብር፣ ወላይታ ጉራጌ የምትወድ የምታከብር፣ ሁሉም ኮርተው ሀገሬ የሚሉባት ኢትዮጵያ ለመፍጠር ነው። ይሄ ደግሞ በአዋጅ አይሆንም፣ በጋራ ስራ ይፈልጋል። ብሔሮች ብሔረሰቦች ባህላቸው ቋንቋቸው ማንነታቸው ተከብሮ ትበቃለች ኢትዮጵያ ለሁላችንም። በቅታ ኖራለች፣ ትበቃለች። እሷን እንፈጥራለን። ስሟን መጥራት የሚጠሉ ደግሞ እነሱ ይጠፋሉ፣ ኢትዮጵያ ትቀጥላለች የሚል እምነት ነው ያለኝ በበኩሌ። ለዛሬው በዚህ ብንጨርስና በሚቀጥለው ምክር ቤት በሚጠራው መድረክ ደግሞ የቀረው ዋና አጀንዳ ላይ እየተወያየን ብንሄድ ይሻላል የሚል እምነት ነው ያለኝ።